አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአስሊት ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ መጥቻለሁ በሌላ ቪዲዮ ማለት ነው። እንግዲህ ሁላችሁም ይህን ቪዲዮ ስትመለከቱ ከመጀመሪያው እስከ መጨረሻው በማየት ላይክ፣ ኮመንት፣ ሼር አድርጉ። እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኖ እላቸዋለሁ። እንግዲህ ዛሬ የመጣሁበት ጉዳይ አለ። ሰሞኑን በየሶሻል ሚዲያው መነጋገሪያ የሆኑ የተለያዩ ጉዳዮች አሉ። በተለይ በሀገራችን በኢትዮጵያ ላይ የተፈጠሩ ወይም ደግሞ የተከሰቱ ያሉ የተለያዩ ጉዳቶች በተለይ በሴት እህቶቻችን ላይ የተለያዩ አሰቃቂ ጉዳቶች እየደረሱ ነው እና ያን ቪዲዮዎችን ስመለከት እጅግ በጣም ነው የተሰማኝ። ምክንያቱም ብዙ ጊዜ በእርግጥ ይሄ ለመጀመሪያ ጊዜ አይደለም፣ ሴት እህቶቻችን ላይ የተለያዩ ጉዳቶች የተለያዩ ችግሮች መድረሱ ለመጀመሪያ ጊዜ አይደለም። ግን ሁሌ እንደደረሰ ነው። እርምጃው የሚወሰደው እርምጃ በቂ ነው አይደለም እኔ ምክንያቱም እርምጃው ወይም ደግሞ የሚወሰደው እርምጃ ተገቢ ቢሆን ኑሮ ወይ በቂ ቢሆን ኑሮ እንደዚህ አይስፋፋም ብዬ አስባለሁ። እና አሁንም ይሄ ነገር እንደተስፋፋ ነው። በሀገራችን ላይ ብዙ ችግሮች እየተፈጠሩ ነው፣ በሴት እህቶቻችን ላይ ህይወታቸውን እስከ ማጥፋት ድረስ። እንግዲህ አስቡት፣ በአሁኑ ሰዓት የሰው ህይወት እንደ ቀልድ የሚጠፋበት ጊዜ ላይ ደርሷል። እኔ እንጃ፣ በጣም ያሳዝናል። ብቻ ምክንያቱም አንዳንድ ሰዎች ሲቀርቡን ለምን እንደቀረቡን ማወቅ ተገቢ ነው ላለው እኔ የምንቀርባቸውን ሰዎች በደንብ ማወቅ ያስፈልጋል። በእርግጥ ሰውን ቀምሰን ማየት አንችልም፣ ጨው አይደለም ቀምሰን የምናየው። ነገር ግን ከባድ ነው እንደዚህ እኛን ለመልካም የቀረቡን መስሎን ግን እንደዚህ ህይወታችን እስከ ማጥፋት ለሚቀርቡ ሰዎች እጅግ በጣም ያሳዝናል። እና ቢያንስ ሁለት ቪዲዮዎች አሉ፣ አሁን አስገባላችኋለሁ ቪዲዮውን። ያው እኔም ከሶሻል ሚዲያ ነው ያገኘሁት፣ ዩዋ ሚዲያ ያው የምትከታተል አብዛኞቻችሁ ትከታተላላችሁ እያስባለሁ። ሙሉም ቪዲዮ እዛ ማግኘት ትችላላችሁ፣ እንዲሁም ደግሞ ሸገር ኢንፎ እና ከነሱ ነው ያገኘሁት መረጃውን። ሙሉውን እዛ ማየት ትችላላችሁ። እኔ ትንሽ ከዛ ላይ ቀንጨባ አድርጌ ነው የወሰድኩት። እና አንድ እህታችን በአርባ ምንጭ ዩኒቨርሲቲ የተገደለችው በሚያፈቅራት ወይም ደግሞ በሚወዳት ያው ወዳታለው ወይም ደግሞ አፈቅርሻለሁ ወድሻለሁ በማለት እንግዲህ የገደላት ሰው ነው። ምክንያቱም እንግዲህ ለሚወዱት ሰው ሞት እኔ እንጃ እንግዲህ የግድ ያ ሰው የኛ ካልሆነ እንግዲህ መሞት አለበት። በጣም ያሳዝናል። ብቻ ግን ያን ቪዲዮ ሳይ በጣም ነው ውስጤ የተሰማኝ። ምክንያቱም እንደው ለሰው እንኳን ሁሉም ሰው ማንም ሰው ቢሆን ከሴት ነው የተፈጠረ፣ ያለ ሴት ወይም ደግሞ ያለ እናት የተፈጠረ ያለ አለ ብዬ አላስብም። እና ቢያንስ እናት አለችው እና እናት ካለው ሰው ደግሞ እንደዚህ አይነት ጭካኔ የተሟላበት ግድያ ወይም ደግሞ እርምጃ ይወስዳል ብዬ አላስብም፣ በዚህ ላይ በሴት እህት ላይ ማለት ነው። እና እስቲ ያንን ቪዲዮ ላስገባላችሁ እና እናንተም ቪዲዮን እስቲ አብረን ማየት እንችላለን ማለት ነው። እስኪ ወደ ቪዲዮ። ከሰሞኑ በዚህ ጉዳይ ላይ በጣም በርካታ መረጃዎች እየወጡ ነው። ከዛ ውጭ በማህበራዊ ድረገጾችም ትክክል ያልሆኑ የተዛቡ መረጃዎችም ግልጽ ያልሆኑ መረጃዎች ይወጣሉና ከዚህ አኳያም አያይዘው እንደው ያለዎትን መልእክት ምን መሆን እንዳለበት ይጠቁሙን። አዎ፣ እኔ ከዚህ አኳያ ማያይዘው አንዳንድ የተዛባ አመለካከት የሚሄዱት ነገር አለ። አንደኛው በኩል እንደዚህ ትዳር ማነው ፍቅረኛ ነበረ በዚህ ነበረ ሚባል ነገር ይሄ ምንም የምታውቀው ነገር የላትም። እሷ ለልጁ እንደሚነግሩን ጓደኞቿ መጥተው ነበር ለቀብር፣ ትፈልግኛለሽ ወይ እኔ አንቺ እወድሻለሁ፣ እኔ አልፈልግም ትምህርት እኔ መማር እንግዳ ማቶጂ ከሆነ እያለ 10 ጊዜ ነው የሚጠይቃት የነበር ነው ያሉን። ሴትም ወንድም ጓደኞቿ መጥተው ነበረ። በዚህ ዙሪያ በጣም ትሰራው ነበር። ሰውዬ ምንድን ነው አስቸገረኝ እኔ ለትምህርት የምታወቅ ስትል፣ መጨረሻ ላይ ግን ካልወድሽኝ ለእኔ እናቶኝ ፓርት አገልሻለሁ ብሎ ያው ገደላት። በሌላ ስልክ ጓደኛው ስልክ አድርጎ ደውሎ ነው ያስወጣት ከላይብረሪ። በዚህ ላይ እሷ ምንም በማታውቀው እሱ ሆን ብሎ እንዲህ ነበረኝ እንዲህ ያለ እንዲሉ አንዳንድ የተዛባ አመለካከት የሚወስዱ ሰዎች አሉ። ይሄ ስህተት ነው። ልጅቱ ምንም የምታውቀው ነገር የላትም እናት ነው። ሌላ ደግሞ
እሺ ተመልካቾቼ ቪዲዮ እንግዲህ ይሄን ይመስላል። ያው ወድሻለሁ በማለት ነው ወይም ደግሞ ያው የኔ ካልሆንሽ በማለት ነው እንግዲህ የፍቅር ጥያቄውን ባለመቀበላ ሊሆን ይችላል። ብቻ ያው ወዷት ወይም ደግሞ ስላላገኛት ያው ሊገላት ይችላል ማለት ነው። ይሄ ነገር እንዴት ታውታላችሁ? መግደል መፍትሄ ነው? እውነት ደግሞ ለሚወዱት ሰው ለሚያፈቅሩት ሰው ሞት ነው ምኞት? እኔ ትክክለኛ ፍቅር ከሆነ እውነት ለመናገር ያ ሰው የኛ ባይሆን እንኳን ባለበት ደስተኛ ሆኖ እንዲኖር መመኘት እንጂ መግደል ተገቢ ነው ብዬ አልልም። ብቻ በጣም ያሳዝናል። እውነት እኔ ይህን ቪዲዮ ሳይ እጅግ በጣም ያሳዘነኝ አንድ ፍሬ ልጅ ነች፣ ገና ተማሪ ነች። እንግዲህ በትምህርት ደረጃ ላይ ሆኖ ሰው እንደዚህ አይነት ነገር እንትን ማለት ከባድ ነው። ምክንያቱም ቅድሚያ የምንሰጣቸው ነገሮች ይኖራሉ። እቺ ልጅም ቅድሚያ የምንሰጠው ለትምህርቷ ነበረ እና እንግዲህ በአጭር አስቀርቷታል ማለት ነው። በጣም ያሳዝናል። በሀገራችን ላይ በሴት እህቶቻችን ላይ የተፈጸሙ ያሉ ጉዳቶች እንግዲህ ከባድ ነው። በጣም በርካታዎች ናቸው። በነገራችን ላይ በየሶሻል ሚዲያው ስታዩት እጅግ በጣም ዘግናኝ ድርጊቶች እየተፈጠሩ ነው በሴት እህቶቻችን ላይ ማለት ነው። እና ይሄ ነገር እስከ መቼ ነው? እርምጃው ለምን አይወሰድባቸውም? የሚወሰደው እርምጃስ በቂ ነው ወይ? በቂ ቢሆን ኑሮ ይሄ ነገር አይጨምርም ወይም ደግሞ እንደዚህ አይቀጥልም ብዬ አስባለሁ። እና እንግዲህ ሌላኛው ቪዲዮ ደግሞ እንደዛው እቺም ያው እንደሷው ነው ሲያፈቅራት ሲወዳት እንደነበረ ወይም ደግሞ ፍቅረኛዋ በተባለው ነው። እና የባንክ ቤት ሰራተኛ ነበረች፣ ሰብሌ ትባላለች። እና ተከራይታ በምትኖርበት ቤት ውስጥ ያው አንድ ሌሊት ላይ ገብቶ ያው እንደገደላት ነው። አሰቃቂ ግድያ በእውነት በጣም ለሰው ልጅ እንደሆነ እንጃ። ሰው ልጅ ላይ እንደዚህ አይነት ጭካኔ፣ ለዛውም የሚወዱት ሰው የሚያፈቅሩት ሰው የኔ ነው ወደዋለሁ አፈቅረዋለሁ የምንለው ሰው ላይ እንደዚህ አይነት ጭካኔ በተሞላበት ግድያ አገዳደል በጣም ያሳዝናል። ይሄ በጣም ያማል። እውነት ሰብሌ ላይ የደረሰ ግድያ በጣም ያማል። ምክንያቱም በብዙ እንትን ነው እኔ እንጃ እኔ ምን ብዬ እንደምገልጽ አላውቅም። ብቻ ስሰማ ራሱ በጣም ነው ይዘገነነኝ ማለት ነው። እና ምናልባት እሱንም ቪዲዮውን አስገባላችኋለሁ፣ ተከታተሉኝ። እነሱ ልጆች ያሏቸው እሷ እንግዲህ ለእኛ ስትል ብዙ መስዋዕትነት እንደከፈለች ነው እንግዲህ የማውቀው። እናቴ እንዳትተይኝ ነው ያለች። እንዲሁኝ እናቴ እንዳትተይኝ ነው ያለች። ያንን ስከፍትለት በቦክስ መታኝ። ምንድን ነው ወዴት ነው የሚወስዱኝ አለች። ሄሎ አለኝ። ወንድ ነው የደወለልኝ። ምን ማነህ አንተ አልኩት። የሰብለ ባለቤት? እንዴ ማነህ አንተ የሰብለ ባለቤት? መሀል ላይ ፖሊሶች በመኪና ተጭነው መንገድ ዘጉብንና ቁመው አዩን ማለት ነው። እዛ ያማል በቃ ብሎ ሳኒታይዘሩ እንደዚህ ጨምሮብኝ ክብሪት ለኮሰብኝ። ሰው በሰው ልጅ ላይ እንደዚህ አይነት ጭካኔ እኔ በፊልም ላይ ካልሆነ በስተቀር ወይ መጽሐፍ ላይ ካልሆነ በስተቀር አይቼም አላውቅ። እንደዚህ አለመግባባት ተፈጥሮ ጉዳት አድርሼባታለሁ። ለእሷ ይሄ አይገባም ነበር። እህት በምን ሆና ነው የሞተችው ሲባል ምን ብዬ ልንገራቸው? ለነሱ ራሱ በዛ አምቡላንስ ውስጥ አቅፏትን ይገባ። ስለዚህ በዛ አመለጠ ከግቢው ማለት ነው። ተገጭታ ግጭት ነው ብሎ አስቀምጧት ሊወጣ ሲል ደርሰው ነው ያስያዙት። መኪናውን ይዘው ሊወጣ ነው። ጥሏት ሊያመልጥ ነበር፣ ጥሏት ሊጠፋ ነበር። ደብድቦ መደብደብ ሳይበቃው ወቅቱ መውጋቱ ሳያበቃው ልብስ አስወልቆ መጀመሪያ ላይ ከወንድ ጋር ተኝታ ነው ብሎ ነበረ። ቀጥሎ ደግሞ አሁን ከሞተች በኋላ እራሷን ያጠፋችው የሚል ነገርም ተናግሯል አሉ። ቃል ሲሰጥ እንደውም አትወስድህም ብለው ተናንቀዋል። አንተ እንደዚህ አድርገህ የሆነ ቦታ ልትጥላት ነው? ለእኛ ብላ ነው ልጅ አልወለደችው። እነዚህ ፖሊሶች እኔ ሊወስዱኝ ነው የመጡት አለች። ምን ብትበድለው ነው እንደዚህ ያደርጋት? እኛ የከበደን አሁን ለሰው ምን ሆና ነው የሞተችው ሲባል እንዴት ብለን ነው የምንናገረው? ለሰው ለራሱ ጎረቤት ነው የመሰለኝ አላቀው። እንደዚህማ አይገባኝም በማለቷ ነው የሞተችው ብዬ ነው የማሰበው። ለሰው ምን ሆና ነው የሞተችው ሲባል እንዴት ብለን ነው የምንናገረው? ለሰው ለራሱ ጎረቤት ነው የመሰለኝ አላቀው። እንደዚህማ አይገባኝም በማለቷ ነው የሞተችው ብዬ ነው የማሰበው። ከደፋ በኋላ ግን ስትጮህ አነቃት። ለምን እንዴት አድርጋ እንዳመለጠች አናቅም። እናት የለውም ከሴትም አልተፈጠረም። እሱ ከሞተች በኋላ አንድ ኢንፎርሜሽን ሰማ። ልጁ ሌባም ነው፣ አፍቃሪም አይደለም፣ ሌባም ነው፣ የለመደ ነው። መሬት ሰብለ ንጉሴ ቤተሰቦች መኖሪያ ቤት ውስጥ ነው የምንገኘው። እንደምታስታውሱት ሰብለ ንጉሴ የባንክ ሰራተኛ የነበረችው ድንገት እንግዲህ በፍቅረኛዋ ወይም አብረው
ለመኖር በተስማሙት ወደፊት የትዳር አጋሪ ባለችው ባመነችው ሰው በስለት ተወክታና እንዲሁም ሳኒታይዘር ተርከፍክፎባት በሳት ተቃጥላ የሞተች ወጣት ነች። እጅግ በጣም የሚያሳዝንና ልብ የሚነካ አደጋ ነው። የሰው ልጅ እንዴት እንዲህ አይነት ነገር ያደርጋል? አፈቀርኩ ብሎ እንዴት እንዲህ ያደርጋል? የሚያሰኝ ነው። እጅግ በጣም ልብ ይሰብራል። ከቤተሰቦቿ ጋር ቆይታ ልናደርግ ነው። ምንድን ነው የተፈጠረው? እንዴት ነው የሚለውን እንግዲህ ከነሱ ጋር ቆይታ እናደርጋለን። ጥር 8 ነበር ሰብለ ንጉሴ ሕክምና እየተደረገላት ህይወቷ ያለፈው። የሰውነቷ 40% ያህል በእሳት ተያይዞ ወይም ጉዳት ደርሶባት ነበረ። ሳኒታይዘሩንም ከጸጉሯ ላይ አርከፍክፎ እንዳለ ወደ መላ አካላቷ እንደተዘዋወረም ሰምተናል። በአጠቃላይ ከአባቷ ከወንድም እህቶቿ ጋር እንዴት ነው ብለን ፈጣሪ ያጽናችሁ ብለን ምንድን የተፈጠረው የሚለውን ቆይታ ልናደርግ ነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጠይቃለን። እንዲህ አይነት ጉዳት እየፈጸሙ ከህግ ማምለጥ አይቻልም። እንዲህ አይነት ወንጀል፣ እንዲህ አይነት አሰቃቂ ጥቃት እየፈጸሙ እንዴት ነው የሚለውም ነገር አለ። ተገቢው የህግ ቅጣት ይደረግበታል ብለን እናምናለን። ለማንኛውም እንግዲህ በሞት ለተለየችው ሰብለ ንጉሴ እንግዲህ ተመልካቾቼ ይህን ይመስላል ቪዲዮ። እንግዲህ በጣም ያሳዝናል። እንዳያችሁት እውነት ነው። የህግ ቅጣት ወይም ደግሞ እርምጃ እኔ ተገቢ ነው አልልም፣ በቂ እርምጃ እየተወሰደ ነው ብዬ አልልም። ምክንያቱም ይሄ ነገር በየቀኑ አይጨምርም ነበር። በየጊዜው ብዙ አይነት ነገሮች እንደዚህ አይነት ችግሮች አንሰማም ነበረ። እንግዲህ ከእንደዚህ አይነት ድርጊቶችም ሁላችንም እንቆጠብ። እንዲሁም ደግሞ ምንም ቢሆን እናት አለው። ሁሉም ሰው ያለ እናት የተወለደ የለም። ሁሉም እናት አለው እና ለእናቱ ስል እንኳን እናቱን የማይወድ አለ? እኔ እንጃ። እናቱን የማይወድ ካለ እንግዲህ አላውቅም። ብቻ መቼም እናት ሁሉም ሰው እናትን በብዙ ቃላት ይገልጻል፣ እናቱን እንደሚወድ ይናገራል። እና እቺ ልጅ ወይም ደግሞ ሴቶች እናት ናቸው፣ እህት ናቸው፣ ሁሉ ነገር ናቸው። እና እንደዚህ ሴት ልጅ በአሰቃቂ ሁኔታ መግደል ማለት በጣም ያሳዝናል፣ በጣም ያማል። ከእንደዚህ አይነት ነገር እንግዲህ ፈጣሪ ይጠብቀን ሁላችንም። በጣም ያማል፣ ብቻ በጣም ያሳዝናል። ለዚህ ሁሉ ደግሞ ማስተማሪያ ይሆናል ብዬ ደግሞ ያሰብኩት ቪዲዮም ነበረ። ምክንያቱም ይሄ ነገር በእርግጥ ሴት ላይ ብቻ አይደለም ወይ ወንድ ላይ ብቻ አይደለም የሚደርሰው፣ የተለያዩ ጉዳቶች፣ የተለያዩ ችግሮች ይፈጠራሉ። እና አንድ ማስተማሪያ ይሆናል ብዬ ያሰብኩት ነገር ምንድን ነው፣ አንድ ወንድማችን ህጋዊ ሚስቱ 80 ሚስቱ ከሌላ ወንድ ጋር ተኝታ በማግኘቱ የወሰደው እርምጃ ወይም ደግሞ ያደረገውን ነገር አብረን የምናየው ይሆናል። እጅግ በጣም እኔ ለሁሉም ሰው አስተማሪ ነው ብዬ ነው የማስበው። እና እስኪ ወደ ቪዲዮ እንሂድ፣ ቪዲዮን አብረን እንከታተል። ህግ ነው ያኖረኝ። በህግ አምላክ ነው ውጡ፣ ባልና ሚስቶች አዲሶቹ፣ አዲስ ባልና ሚስቶች ውጡ፣ አገር ይስማ፣ ጎረቤቶች ድረሱ፣ ቸሩ የለይም። እሺ እሺ፣ እዚሁ ነኝ። ቤዛ ቸሩ መላኩ ውጡልኝ፣ ቤቴ ተደፈረ፣ ውጡ፣ ቤቴ ተደፈረ። ይኸው ይኸው፣ ጸጋ ተርከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። እሺ በቃ የሰማንያ ባለቤቴ ያውም ይኸው ቀለቤት ቃለ ማላ ገብተን ይኸው ቀለቤት 11 ቀለቤት አስሪያት 80 ፈርሜ ዛሬ ወንድ ይዛት ተገኘች። እሺ እሺ፣ ምንድን ነው እንደ ሙሽራ ነው እንደሚያፍሱት ራቆታቸውን በለበሱበት ምን
እንዴ ብልታቸውን እኔ ነኝ እኮ ትንሽ ያለ ያየሁት። ምን ውይው ውርደት! እንደዚህ አይነት ዘመን ላይ ነው ደረስ ነው። አዎ ባለቤት ነች። ይህን ይመስላል። አንተ ነህ ባለ ቁላው ተያይዘው ሂዱ። ተቃጥና ለምን አይታሰሩም? ወራዶች ዘጋ አይኔ ጨዋ ምን ነው አጥበሽ? እንኳን ባሳየሽ ምን አለበት? መታወቂያ ስጥ። ሁላችሁም ቤት ውስጥ ያላችሁ በሙሉ ነው። ይህን ሰውዬ በመሀል ወንድሜ ነው ብላም አስተዋወቀች። እንግዲህ ያው ስራው ፖሊስ ነው። ደስ ብሎኝ በቃ የፖሊስ ዘመድ አገኘው ብዬ እንደውም በቃ ሰፈሬን የበለለውበት እንዳይደፈር ብዬ ሁሉ በቃ ውስጤ ደስተኛ ነበርኩኝ። በገዝቼ አርጄለት ሁሉ በቃ አማች ነው የሚል በቃ በዚህ መልኩ በጥሩ እንትን እንኖራለን። እነሱ እየተናበቡ እኔ ስወጣ እሱ አልጋ ላይ የሚወጣ መሆኑን አላወቁም። እንግዲህ ተመልካቾቼ ቪዲዮ ይሄን ይመስላል። ከዚህ ቪዲዮ ብዙ ነገር እንማራለን ሁላችንም ማለት ነው። ምክንያቱም ያመጣሁበት በምክንያት ነው። እሱ እጅ ከፍንጅ ነው የያዘ። የፈለገውን ነገር ማድረግ ይችል ነበረ።
በተለይ ደግሞ እንደዚህ አይነት ነገር ስናይ ማንም ሰው እርግጠኛ ነኝ ትዕግስት አለው ብዬ አላስብም። በትዕግስት እንደዚህ ግን የቀረጸ ምንም እርምጃ ሳይወስድ እንዲህ ማድረጉ ለህግ ወይም ደግሞ ለህዝብ ማሳወቁ እጅግ በጣም ትልቅ ነገር ነው። ብዙዎቻችን በተለይ ደግሞ እንደዚህ አጥፍቶ ጠፊዎች ሴት እህቶችን በተለያየ ነገሮች እየጎዱ እየገደሉ የተለያየ ጭቆና እያደረሱ ያሉ ሰዎች ከዚህ ነገር ብዙ ነገር ይማራሉ። ኢቭን ሴቶች ራሱ ሴቶችም እንደዚህ አይነት ነገር ሊያዩ ይችላሉ። ባሎቻቸው ከሌላ ሴት ጋር ሲማግጡ ወይም ደግሞ እንደዚህ ሊያገኙ ይችላሉ። የዛኔ ምን አይነት እርምጃ ነው የምንወስደው? ሁላችንም እርግጠኛ ነኝ ሌላ እርምጃ ነው አጥፍቶ መጥፋት፣ እንደዛ አይነት ነገር ነው የምንወስደው። ይሄ ሰውዬም እንደዛ አለማድረጉ እጅግ በጣም የሚደነቅ ነው። እኔ ጀግና ብየዋለሁ። ምክንያቱም እዚህ ጋር ሚስቱ ነች፣ ሌላ ወንድ ነው፣ አልጋው ላይ ነው፣ አንድ ላይ ነው፣ ኦልሬዲ አግኝተዋል ወይም ደግሞ ይዟቸዋል። በፈለገው ነገር ማለት ይችል ነበረ፣ እሷንም እሱንም መግደል ይችል ነበር። ነገር ግን እነሱንም ገሎ ራሱም ደግሞ ያው ራሱ ማጥፋትም ይችላል ወይም ደግሞ ህግም ሊይዘዋል። ማንም ሰው ከህግ አመልጥም፣ ይቆያታል እንጂ። ነገር ግን እሱ ይሄን ሁሉ እርምጃ አልወሰደም። የወሰደው እርምጃ ግን እጅግ በጣም የሚደነቅና እጅግ በጣም የሚገርም ነው። ብቻ ከእንደዚህ አይነት ነገር ፈጣሪ ይጠብቀን ይሰውረን ነው። ያስፈራል፣ ግን ለብዙዎቻችን ማስተማሪያ ይሆናል ብዬ ነው የመጣሁት። ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ሙሉ ቪዲዮ እንደነገርኳችሁ ከየዋ ሚዲያ እንዲሁም ደግሞ ሸገር ኢንፎ ላይ ታገኛላችሁ ማለት ነው። እኔ ትንሽ ከዛ ላይ ቀንጨብ አድርጌ ነው የመጣሁት። እጅግ በጣም አስተማሪ ነው ብዬ ስላሰብኩት ነው። በጣም ይደነቃል ይሄ ሰው። እኔ ጀግና ብዬዋለሁ። ምክንያቱም እንደዚህ ለህግ አሳልፎ መስጠቱ ገሎ ራሴንም ልግደል ወይም ደግሞ ራሴም ያው እስር ቤት ሊበስብስ አላለም። አያችሁት? ቢገል ኑሮ አንደኛ የአእምሮ እረፍት የለውም። ምክንያቱም ሰውን ገሎ የአእምሮ እረፍት አለው ብዬ አላስብም። ማንም ሰው ሰውን ገሎ ህሊናው ሰላም አግኝቶ ይኖራል ብዬ አላስብም። እና እሱም ደግሞ ይሄን አላደረገም። እጅግ በጣም ደስ ይላል የወሰደው እርምጃ። እነሱ አፈሩ፣ እነሱ ለህግ ቀረቡ። ውርደት ነው። ካሁን በኋላ እነሱ ህዝቡ ጋር ተቀላቅሎ ሲኖሩ ምን አይነት አእምሯቸው ወይም ደግሞ ህሊናቸው እኔ እንጃ። ብቻ ከባድ ነው። ኤኒዌይስ ሁላችንም ከዚህ ነገር ብዙ ነገር መማር እንችላለን። የዛሬው ቪዲዮ ይሄን ይመስላል። እንግዲህ ሁላችሁም ስለተከታተላችሁ ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ ሰላም ያገናኘን እላችኋለሁ። ላይክ ሼራችሁ አይረሳ፣ ኮመንትም አስቀምጡልኝ እና ወዳችኋለሁ። ኢትዮጵያ ሀገራችን ሰላም ትሁንልን። አላህ ሀገራችን ሰላም ያድርግልን። ኢትዮጵያ ለዘላለም ትኖር። ባይ ባይ።